ጋር መገናኘት አትችልም ቤተሰብን ብቻ ነው ማግኘት የምትችለው አለኝ ማስጠንቀቂያው ይሄ ነበር ከዛ በኋላ በርካታ ጓደኞች ተስሯል የስልክና የኢንተርኔት ግንኙነቶች እንዲቋረጡ ተደርጓል ይህ ተቀባይነት ያለው አይመስለኝም ለሙስና መስፋፋትና ለመንግስት አቅም ማነስ ተጠያቂ እነሱ ናቸው ተጠያቂው እኔ አይደለሁም and for the incompetence. ለኡሉ ከተለያዩ የቆሳመሪዎች ጋር መገናኘታቸውን ተከትሎ በቁም እስር ላይ መሆናቸው ከተነገረ በኋላ የሀገሪቱ ምክትል ጠቅላይ ሚኒስትር አይማን ሳፋዲ ጋዜጠኞችን ሰብስበው ለኡሉ ከውጭ ኃይሎች ጋር ሆነው ሀገሪቱን ለመበታተን ሲያደርጉት የነበረውን ቅስቀሳ በመንግስት ክትትል ስር ነበር ብለዋል። ለኡሉ ከቆሳመሪዎች ጋር ሆነው መንግስት ላይ ለማሳመጽ አሲሯል ሲሉም ጨምረው ከሰዋል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ ወደ አጫጭር ዜናዎች አልፋለሁ በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ ወደ ኢትዮጵያ ግዛት መግባታቸው የተነገረው የኤርትራ ወታደሮች መውጣት መጀመራቸውን የውጭ ጉዳይ ሚኒስቴር ገለጸ ሚኒስቴሩ ይህንን ያለው የቡድን 7 ሀገራት ትግራይ ውስጥ ያለውን ሁኔታ በተመለከተ ላወጡት መግለጫ በሰጠው ምላሽ ላይ ነው ዩናይትድ ኪንግደም አሜሪካና የአውሮፓ ህብረት ያሉበት የቡድን 7 የሚባለው የሀገራት ስብስብ ትግራይ ውስጥ ከኢትዮጵያ ሰራዊት ጎን ተሰልፏል ያላቸው የኤርትራ ወታደሮች እንዲ ወጡ ጠይቆ ነበር ኬንያ በዩናይትድ ኪንግደም የኮሮና ቫይረስ የጉዞ ክልከላ ቀይ መዝገብ ስር መካተቷን በመቃወም አጸፋ እርምጃ ወስዳለች በዚህም ከዩናይትድ ኪንግደም ወደ አገሯ የሚገቡ ተጓዦች ለሁለት ሳምንታት ባስገዳጅ የለይቶ ማቆያ ውስጥ እንዲቆዩና ሁለት ጊዜ የኮቪድ-19 ምርመራ እንዲያደርጉ አስገድዳለች በኢንዶኔዥያና ምስራቅ ቲሞር ሁድለት በደረሰ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ ቢያንስ 101 ሰዎች እንደሞቱ ተሰማ በደቡብ ምስራቅ እስያ የጣለው ከባድ ዝናብ ግድቦች ከልክ በላይ ሞልተው እንዲፈሱና በሺዎች የሚቆጠሩ ቤቶች በጎርፍ እንዲዋጡ ምክንያት ሆኗል LG Electronics ሰኞለት ኪሳራ ያስከተለበት ያለውን የስማርት ስልክ ንግዱን እንደምዘጋ አስተውቋል የደቡብ ኮሪያው ግዙፉ ኤሌክትሮኒክስ አምራች ኩባንያ በታሳስ ወር ላለፉት 6 አመታት $4.5 ቢሊዮን ኪሳራ ያስከተለበትን ዘርፍ በተመለከተ የተለያዩ አማራጮችን ሲፈልግ እንደነበር አስተውቆ ነበር ኡበር ኩባንያ ለአንዲት አይነ ስውር 1,100,000 ዶላር እንዲከፍል ተፈርዶበታል ኡበር ይህንን ያህል መጠን ያለው ካሳ እንዲከፍል የተፈረደበት ሴትየዋ 14 ጊዜ ያህል ታክሲ ፈልጋ ገሸሽ በመደረጓ ነው ዜናዎቹ እነዚህ ናቸው በአማራ ክልል በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ተከስቶ የነበረውን ግጭት ተከትሎ በደረሱ ጉዳቶች ዙሪያ የፌደራል መንግስትና የክልሉ መስተዳድር ምርመራ ያካሄዱ መሆኑን የዞኑ አስተዳዳሪ ለቢቢሲ ገለጹ። በዞኖቹ ውስጥ ከሁለት ሳምንት በፊት ተከስቶ የነበረውን ግጭት ተከትሎ ከደረሱ ጉዳቶች መካከል ሰሞኑን በማህበራዊ ሚዲያ ላይ ከተለቀቀው አሰቃቂ ተንቀሳቃሽ ምስል ጋር ተያይዞ በሸዋሮቢት የተከሰተ ነው በተባለው ጥቃት ዙሪያም ምርመራ እየተደረገ መሆኑን ገልጸዋል። የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻድቅ ከፌደራልና ከክልል የተውጣጡ ቡድኖች በአጠቃላይ በደረሱ ጉዳቶች ላይ ምርመራ ያደረጉ ነው ብለዋል። ያው የቀውስ መረጋጋት ላይ ነበርኝ የነበረው ስለዚህ በዛ ጊዜ ወከባ ስለነበረ ምንድነው ሪል ያለው የሚለው ዲቴል የምርመራ ቡድኑ እንዲያጣራው ነው አቅጣጫ የተቀመጠ። የፌደራልም ገብቷል ለአዝዳጃራ ባሁን የክልልም ተሰምሮ ገብቷል እየፈሩም ያለ አካባቢ ጋለ ከብሔራዊ መረጃና ደህንነት አለ ሌሎችም አካላት አሉ። ምርመራ ውጤቱ የሚያሳየው መንገድ በዛ ድርጊት ላይ የተሳተፈና ትክክለኛ ነው ከተባለ ማንም ሰው ከተጠየቅነት አያምንም። በጥንቃቄ መመርመርና ሰርፍ ለማጣት ይጠይቃል። እሱ በጥንቃቄ እንዲሰራ እኛም የምርመራ ቡድን በፌደራል ደረጃ ቅርብ መረጃ ቡድን ገብቶ ያየ ነገር አለ የታዘበ ነገር አለ። ቀጥሎ ደግሞ በዲቴል ጉዳዮችን ቡድን ገብቷል። እስካሁን የሚናቀው በተያዘቶ ነው። በጅሌ ጥሙጋ ሰንበቴ ጤና ጣቢያ የድንገተኛ ህክምና የጤና ባለሙያ የሆነው አህመድ አሊ ወደ ሸዋሮቢት ለህክምና ከሄዱት ግለሰቦች ጋር አብሮ ከሄዱ ሰዎች መካከል አንዱ መሆኑን ለቢቢሲ ተናግሯል። አምቡላንሱ ላይ ጥቃት ሲደርስም በስፍራው እንደነበርና ከጥቃቱ አምልጦ መትረፉን ይናገራል። ሰንበቴ ጤና ጣቢያ ካንቲን ይፋት ሆስፒታል ከንጀመረ ከሰንበቴ ጤና ጣቢያ ተነስተን ነው ወደ ይፋት ሆስፒታል ይሄድ ነው። በሆስፒታሉ ስንደርስ ዶክተሮች የሉም ነበር። ሁለት ወይም ሶስት ነርሶች ነበሩ። ዶክተሮች የሉም። ሌላ ሆስፒታል ወሰዷቸው አሉ። ከዛ ልንወጣ ስንል መንገድ ተዘጋብን። እኔ የጤና ባለሙያ ሾፌሮችና ፖሊሶች ነበሩ። ከዛ የጸጥታ ኃይል ከበበን። የጦር መሳሪያ ሲያቀባብሉብን
እኛ የሰላም ሰዎችንን አልናቸው የጸጥታ ኃይሉ ተጠግቶን ዶክተሮችን አስፈራርታችሁ በኃይል የህክምና አገልግሎት ለማግኘት እየሞከራችሁ ነው አለን። እኛ ደግሞ አረ ዶክተሮችንን ያስፈራራን አይደለም እንደውም ዶክተሮች የሉም አልናቸው። ውጥረቱ የተዋዋሰ ሲሄድ አስተማሚ ሆኖ የመጣ እስማኤል የሚባል ልጅ ካምቡላንስ ስር ሮጦ ሊያመልጥ ሲል ተተኩሶበት ወደቀ። ከዛ በኋላ ጥቃቱ ደረሰ። በድንጋይ መደብደብ ጀመሩ። ፈጣሪ ረድቶን አንድ ልጅ ተባብሮን እኔና ሌሎች ፖሊሶችን አስመለጠን። ተከተሉኝ ብሎን አንድ ክፍል ውስጥ ደበቀን። ወደዛ ነው የሄዱት ብሎ አስመለጠን። የጅሌት ሙጋ ወረዳ አስተዳዳሪ አቶ ጀማል ሐሰን ወደ ህክምና እየሄዱ በነበሩ ሰዎች ላይ የተፈጸመው ይህ ጥቃት ግጭቱን ይበልጡን እንዳባባሰውና አሁንም ትልቅ ስጋት ጥሎ ማለፉን ያስረዳሉ። ከሁለት ሳምንት በፊት በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች ተከስቶ ለቀናት በዘለቀው ግጭት ምን ያህል ሰው እንደሞተ በውል ባይታወቅም በርካታ ሰዎች ላይ ጉዳት የደረሰ ሲሆን በንብረትም ላይ ከፍተኛ ውድመት ማጋጠሙን ነዋሪዎች ለቢቢሲ ተናግረዋል። አካባቢዎቹ በአሁኑ ጊዜ በአንጻሩ የተረጋጉ ቢሆንም በርካታ ሰዎች ከቀያቸው ተፈናቅለው የዕለት እርዳታና የመልሶ ማቋቋሚያ ድጋፍ እንደሚፈልጉ ተገልጿል። የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ውጤት ባሳለፍነው ሳምንት ይፋ ሆኗል። በሀገር አቀፍ ደረጃ ከፍተኛ ውጤት ሆኖ የተመዘገበው ውጤትም 669 ነው። ከፍተኛ ውጤት በማምጣት ከ1 እስከ 14ኛ ደረጃን ያዙት ወንዶች ሲሆኑ 15ኛ ደረጃን በመያዝ አንዲት ሴት ተማሪ ከሴቶች ተማሪዎች ቀዳሚ ሆናለች። ያስመዘገበችው ነጥብም 650 ነበር። ይህች ተማሪ ሰአዳ ጀማል ትባላለች። ትምህርቷን የተከታተለችው በደቡብ ክልል ስልጤ ዞን ወራቤ ከተማ ሲሆን የሁለተኛ ደረጃ ትምህርቷን የተከታተለችውም በስልጤ ልማት ማህበር በተቋቋመው ሃይረንዜ ትምህርት ቤት ነው። ከእርሷ ጋር አጭር ቆይታ አድርገናል። ውጤቷን የሰማችበትን አጋጣሚ በመግለጽ ትጀምራለች። ራሴ ነኝ ያየሁት። ኦንላይን ሲለቀቅ ገብቼ ነው ያየሁት። ውጤትሽ ከሴቶች ከፍተኛ መሆኑን አውቀሽ ነበረ? አላወቅኩም። ዛሬ ነው የሰማሁት ከእናንተ። ምን ተሰማሽ ታዲያ? በጣም ደስ ብሎኛል። ማለት መጀመሪያም ጠብቅ ያለኝ ግን እንደዚህ መሆኑን ስሰማ ደግሞ በጣም ደስ ብሎኛል። መጀመሪያ ውጤትሽን ስታይ ለማን ነው የተናገርሽው? ለአያቴ ነበረ። አያቴ ጋር ነበርኩኝ። እንዳጋጣሚ ለአያቴ ነበር የተናገርኩት እና በጣም ደስ ብሎኝ ነበረ። ከዛ በኋላ ለእናቴ አባቴ ጋር ምናምን እየደወልኩኝ የተናገርኩኝ። ምንድን ነበር ምላሻቸው የነሱ? በጣም ደስ ብሏቸዋል እና በቃ ሁሉም እያበረታቱኝ ነበረ። ከዚህ በላይ ነው የምንጠብቀው እና በርቺ፣ ወደፊትም ትልቅ ነገር እንጠብቃለን ምናምን ያሉኝ። እንግዲህ የ12ኛ ክፍል ፈተና የዘንድሮ በብዙ ውጣ ውረድ የተሰጠ ነው። በኮቪድ-19 ወረርሽኝ ምክንያት ተራዝሞ ነበረ። ከዛ መጓተቶች ነበሩ አይደለ? እንደው እንዴት አሳለፍሽ ያን ጊዜ? በጣም ተስፋ የሚያስቆርጡ ነገራቶች ነበሩ፣ በተለይ ደግሞ ፈተናው እየተራዘመ የነበረበት ጊዜ ላይ። ነገር ግን በቃ ራሴን እያሳመንኩኝ ለማንበብ እየሞከርኩኝ ነበር። በጣም እየጣርኩኝ ነበረ እና እያነበብኩኝ ነበር። ፊውቸር ላይ የሚኖረውን በኋላ ላይ የሚመጣውን ውጤት እያሰብኩኝ ራሴን ሞቲቬት እያረኩኝ ለማንበብ እየሞከርኩኝ በደንብ እየተዘጋጀው ነበረ እና አሁን ደግሞ አሪፍ ነገር አይቻለሁ። ደስ ብሎኛል በጣም። እንግዲህ ትምህርት ቤቶች ተዘግተው ስለነበረ ትምህርት ያልተሰጠባቸው ጊዜያት ብዙ ነበሩ። ከተከፈተ በኋላ የተለያዩ ድጋፎች እንደሚደረጉ በመንግስት ሲገለጽ ነበርና የትኛው ነው የረዳሽ አንቺ ይህን ውጤት ለማምጣት? አንቺ ከምታጠኚው በተጨማሪ? ከማጠናው በተጨማሪ ትምህርት ቤቱ ያደረገልኝ ነገር በጣም ረስቶኛል። ትምህርት ቤት ላይ ያሉት ከርዕሰ መምህራን ጀምሮ የሚያደርጉልን ምክርም እና ደግሞ የተለያዩ ነገራቶችን በማቅረብ የሚያደርጉት አስተዋጽኦ በጣም ትልቅ ነው እና ደግሞ መምህራኖች በተለይ በጣም ትልቅ አስተዋጽኦ አላቸው፣ ይህን ውጤት ለማምጣት ማለት ነው። የትኛውም ሰዓት ላይ በሚሄድ እናገኛቸዋለን መምህራን እና ደግሞ ቴሌግራም ቻናልም ነበረን እንደዚሁ፣ በዛም ይደግፉን ነበረ። የተለያዩ ኖቶችን፣ የተለያዩ ግዛ ሞዴሎችን እንድንሞክርና ራሳችንን ቫሊዩ እንድናደርግ እና ደግሞ እየሰበሰቡም ደግሞ የተለያየ ጊዜ ምክር ይሰጡናል ምናምን እና ተስፋ እንዳንቆርጥ በደንብ ያበረታቱን ነበረ። የ12ኛ ክፍል ፈተና ውጤቶች በጣም ከፍተኛ ነው እና ከዚህ በታች ያሉ የ10ኛ ክፍል፣ የ8ኛ ክፍል እንዲሁም በትምህርትሽ እንዴት ነሽ? በአጠቃላይ ውጤቶችሽ እንዴት ናቸው? ውጤቶች አሪፍ ናቸው። ከበፊት ጀምሮ አሪፍ ፐርፎርማንስ ነበረኝ። ከኬጂ ጀምሮ የደረጃ ተማሪ ነበርኩኝ እና 8ኛም ክፍል አሪፍ ውጤት ነበረኝ። 10ም እንደዚሁ 4 አምጥቼ ነበር ያለፍኩት። ዋው በጣም ደስ ይላል። በጣም ደስ ይላል። አሁንም ደግሞ ደስ የሚል ውጤት ነው ያለኝ። የተለየ አጠናን መንገድ አለሽ የምትከተዩ? ለውጤት የሚያበቃኝ በዚህ መልኩ ስለማጠና ነው የምትዩ? ከሁሉም በላይ ክላስ ላይ በደንብ ለመከታተል እሞክራለሁ ከመምህራን ጋር ያለኝ ነገር
ከዛ ባለፈ ደግሞ አብዛኛው ጊዜ ተማሪዎች የሚሸወሩበት ነገር ኤግዛም ሲደርስ ብዙ ተማሪ ኤግዛም ሲደርስ ነው የሚያነበው። እኔ ግን በቃ በየጊዜው የተማርኳቸውን ነገራቶች ያሉትን ኮንሰፕቶች በትንሽነታቸው ያሉ በደንብ ከራሴ ጋር እንትን ለማለት ሞክራለሁ። ያንንም ከራሴ ጋር በደንብ ለማድረግ ሞክራለሁ። በዛ ልክ ስለማነብ ፈተና ላይ ደግሞ በደንብ ሳራለሁ ማለት ነው። አብዛኛው ተማሪ አሁን ፈተና ሲደርስ ያነባል እና በደንብ ሳይረዳው ምናምን ነገር ያልፋል። እኔ ግን በቃ ከትንሽነቱ ጀምሮ በደንብ እያነበብኩኝ ሄድና ኤግዛም ኖረም አልኖረም ንባብ ልምዴ ነው ማለት ነው። ወደፊት እንደው ምንድነው አላማሽ? ወደፊት ዶክተር መሆን ነው የምፈልገው እና ደግሞ በተለይ ስፖንሰር አግኝቼ ደግሞ በደንብ ቴክኖሎጂ በደረሰበት እንትን አሪፍ ነገር ተምሬ መጥቼ ማህበረሰቤንም ሀገሬንም ዓለምንም እንዲሁ መጥቀምና ማገልገል ፈልጋለሁ። የሰማችሁት በዘንድሮ 12ኛ ክፍል አገር አቀፍ ፈተና ከሴቶች ከፍተኛ ውጤት ካስመዘገበችው ተማሪ ሰአዳ ጀማል ጋር ያደረግነውን ቆይታ ነበር። አድማጮቻችን ለዛ